ሰላም ተማሪዎች እንዴት ናችሁ? በዛሬው ቪዲዮአችን የምናየው የሬሚዲያል ተማሪዎች ወይም ሬሚዲያል ፕሮግራም የተዘጋጀ ጂኦግራፊ ሞጁል ነው የምናየው። በዚህ ቪዲዮአችን ላይ ስለ ጂኦግራፊ እናያለን ማለት ነው። ያው ሬሚዲያል ተማሪ ከዚህ በፊት ጂኦግራፊ ለእናንተ አዲስ ነገር አይደለም። ግሬድ 9 10 11 12 ላይ ተምራችሁታል። እዚህ ላይ የሚያሉ ውስጡ ላይ ያሉ ኮንተንቶች ከዚህ በፊት የተማራችኋቸው ነገሮች ላይክ እንደ ሪቪዥን ተዘጋጅተው ነው የመጡት ማለት ነው። our first topic የሚሆነው unit 1 is the introduction is 1.1 ላይ የምናገኘው the science of geography ነው. the science of geography and definitions and concepts ነው የምናገኘው። እነዚህ ቶፒኮች ግሬድ 12 ላይ በደንብ ላይክ ለእናንተ አሁን ቅርብ የሆነው ለምታስተውሱት የምትችሉት በደንብ ታስተውሱት የምትችሉት ግሬድ 12 ላይ ነው። ግሬድ 12 ላይ እነዚህ ኮንሰፕቶች በድሮ ካሪኩለም መጽሐፍ ላይ በደንብ ነው ብሪፍ ተደርገው የታዩት። እዚህን ዩኒት እንዳለ ላይክ ግሬድ 12 መጽሐፋችሁ ላይ አለ ማለት ነው። ኦልድ ካሪኩለም መጽሐፋችሁ ላይ አዲስ ቶፒክ አይደለም እና ትንሽ ሪቪዥን የሚያስፈልጋችሁ ትንሽ ይሄንን ካነበባችሁት የባለፈው የድሮ ላይ የነበረ ሜሞሪ ስለሚኖራችሁ ከዛ ጋር አንድ ላይ ሲሆን አዲስ ነገር አይሆንባችሁም። ሪቪዥን ነው። let's get started. The science of geography and definitions and concepts. Ancient Greeks defined geography for the first time and they combined two words. እንግዲህ ancient Greeks ወይም ጥንታዊ ግሪኮች ጂኦግራፊን ለመጀመሪያ ጊዜ ዴፊኒሽን ትርጓሜና ስያሜ ሰጥተውት ነበረ። they combined two words. ሁለት ቃላቶችን አገናኝተው ነበር. Geo and graphic. Geography. The word geography came from what? Two combined words. These two combined words are geo and graphic. Geo and graphics ከሚሉ ሁለት የተጣመሩ ቃላቶች ነው። Geo means earth, geo means earth and graphic means writing. Geo ማለት መሬት ማለት ነው። graphic ማለት ደግሞ writing ወይም ጽሁፍ ወይም መጻፍ ነው። ስለዚህ ጂኦግራፊ writing about the earth ማለት ነው ባጭሩ በቃ ስለ መሬት መጻፍ ነው ማለት ነው። ancient ግሪኮች ያስቀመጡልን ይሄ ancient ግሪካኖች ወይም ጥንታዊ ግሪኮች ያሉንን ነው። From the ancient Greece to the modern day geographers, geography has to defined differently. However, the various definitions share some common ideas. ያው ይሄ from the ancient ይሄ geo and graphic የሚለው ሁለት ኮምባይንድ ቃል ነው የሚለው እንግዲህ ጥንታዊ ግሪኪያንስ ለኛ ያው ዲፋይን ያደረጉት ነው። ሞደርን ዴይ ላይ ግን አሁን ላይ ባለው ዓለም ግን የተለያዩ ጂኦግራፊ ላይ የተለያዩ ጂኦግራፈሮች የተለያየ ለጂኦግራፊ የተለያየ ስያሜ ሰጥተውታል። ነገር ግን ምንም እንኳን የተለያየ ስያሜ ቢሰጡትም እነዚህ የተለያየ ስያሜ የሰጡት ስኮላሮች በሰጡት ዴፊኒሽን ወይም ትርጓሜ ላይ ተመሳሳይ የሆነ ኮመን የሆነ አይዲያ ተመሳሳይ የሆነ ሐሳብ አላቸው እናያለን። Here are some of the most important definitions that geographers have proposed. እንግዲህ ጂኦግራፈሮች ኢምፖርታንት የሆነ አስፈላጊ ነው የምንላቸው ወይም ጠቃሚ ዴፊኒሽን ሰጥተውናል የምንላቸው ከዘር የምናያቸው ስኮላሮች ወይም ፈላስፋዎች አሉ። የመጀመሪያው ኤራቶስቴነስ ነበር from 276 up to 196 BC. Geography is the descriptions of the earth አለ። ጂኦግራፊ ምን አለው? ጂኦግራፊ ስለ መሬት የሚገልጽልን ነው አለ። The second one is concise Oxford Dictionary from 1964. ይሄኛው ደግሞ concise Oxford Dictionary ነው በ1964 ነበር የመጣው። Geography is the science of the earth's surface. ይሄ ደግሞ ምን አለ? ጂኦግራፊ የመሬትን ገጽታ የመሬት ገጽታ ሳይንስ ነው። ስለ መሬት ገጽታ የሚያጠና ነው አለ። ከዛ ደግሞ Hertershon R እናገኛለን in 1899 up to 1992 ነበረ። Geography is a branch of knowledge that is concerned with the provinces of an accurate orderly rational descriptions of distribution of surface of the earth አለ። ጂኦግራፊ ምን አለ? it is a branch of knowledge የአንድ የእውቀት ብራንች ነው የአንድ እውቀት ቅርንጫፍ ነው። ይሄ የእውቀት ቅርንጫፍ ደግሞ ስለምንድነው የሚያጠናው አለ? አኩሬት ስለሆነ ግልጽ ስለሆነ ኦርደርሊ ስለሆነ ደረጃ ምንድነው ቀደም ተከተሉን የጠበቀ ራሽናል እውነተኛ የሆኑ ነገሮችን ስለ መሬት ሰርፌስ ላይ ወይም የመሬት ገጽታ ላይ ተሰራጭተው የሚገኙ ነገሮች የሚገልጽልን ነገር ነው አለ። ምን ጂኦግራፊ። ከዛ የቲዝ ኤም እናገኛለን። የቲዝ ኤም in 1968 ነው። ይህ ሰው ደግሞ geography is a science that is concerned with rational developments and testings of theories that explains and predicts the spatial distributions and locations of things and phenomena on the earth surface አለ። የቲዝ ኤም ደግሞ በ1968 ምን አለ? ጂኦግራፊም ሳይንስ ነው አለ። እሱም እንደዛው
ስለምንድነው የሚያጠናው ስንል ናሽናል ዴቨሎፕመንት ቲዮሪዎች ላይ የሆኑ ቲዮሪዎች አሉ እነዛ ቲዮሪዎች ላይ ቴስቲንግ በማድረግ ምንድነው ሙከራ በማድረግ ስለ መሬት ላይ ስለተሰራጩ መሬት ላይ ስላሉ ስፓሻል ዲስትሪቢዩሽኖች ሎኬሽኖች ወይም አቅጣጫ የነገሮችን አቅጣጫ መሬት ላይ ስለተሰራጩ ኤክስፕሌን ይገልጽልናል እንደዚሁም ፕሪዲክት ያደርግልናል ወደፊት የሚፈጠረውን ፕሪዲክት ይገልጽልናል አለ ማየቲስ So, as you can see, each of these definitions includes that the idea that geography studies the earth. Most of them specify the surface of the earth, emphasizes the fact that geography is a special science. A special science. So, እንደተመለከታችሁት ቅድምም እንዳወራነው ያንዳንዶቹ ስኮላሮች የሰጡት ዴፊኒሽን ላይ ወይም ስያሜ ወይም ትርጓሜ ላይ ሁሉም አንድ የሚያመሳስላቸው ነገር አለ አለን ምንድነው ይሄ the idea that geography studies the earth ሁሉም ያሉት ምንድነው ጂኦግራፊ ስለምንድነው የሚያጠናው ስለ መሬት ነው የሚያጠናው ስለ መሬት ነው የሚያጠናው ስለ መሬት ያጠናል most of them specify the surface of the earth ብዙዎቹ ደግሞ the surface of the earth የመሬትን ገጽታ ነው የሚያጠናው emphasizes that the fact that geography is a spatial science የሚያሳየው ጂኦግራፊ ስለ ጠፈር ሳይንስ እንደሚያጠና እንደዚሁም ስለ መሬት ገጽታ ሳይንስ እንደሚያጠና ገለጹ ማለት ነው In the mid-20th centuries, it became a special science dealing with the arrangement and distributions of things, phenomena over the surface of the earth. By the new century አጋማሽ ላይ it became a special science, የጠረፍ ሳይንስን ጀመረ dealing with arrangements and distributions of things. የነገሮችን arrangement አቀማመጥና ስርጭት የመሬት ገጽታ ላይ ያለውን በማየት ማለት ነው ጥናት ጀመረ. Geography has now become a science that examines place and space on the earth's surface in relation to location, distribution, arrangement, interaction, causes and effects of things and phenomena. በመሆኑም ጂኦግራፊ ሳይንስ ሆነ ምን የሚያጠና ምንን ኤግዛማይን የሚያደርግ ምንን ኤግዛማይን የሚያደርግልን ስንል አንድን ቦታና ወይም ጠፈር ሊሆን ይችላል on the earth's surface ወይም የመሬት ገጽታ ላይ የሚገኙ ሎኬሽኖችን አቅጣጫዎች ዲስትሪቢዩሽኖቻቸውን ስርጭታቸውን አሬንጅመንት አቀማመጣቸው ኢንተራክሽን ግንኙነታቸውን ኮዝ ኤንድ ኢፌክታቸውን ምክንያትና ውጤታቸውን የነገሮችን ምክንያትና ውጤት ኤግዛማይን የሚያደርግልን ሳይንስ ሆነ ማለት ነው ሞደርን ጂኦግራፊ ስፓሻል ቴምፖራል ኤሪያል ሳይንስ ሶ ሞደርን ጂኦግራፊ ስፓሻል ቴምፖራል ኤሪያል ሳይንስ ሆነ ማለት ነው Accordingly, geography can be defined as the study of spatial distributions of both physical and human-made things and phenomena on the Earth's surface and the two-way interactions and interdependency between natural and human environment. So, accordingly, geography ስንመለከተው ዋናው ዴፊኒሽን ስንመለከተው ይሄ ነው ምን ማለት ነው geography both physical and human thing የሚያጠናልን ነው ፊዚካልም የተፈጥሮ የሆኑ አካላዊ እንዲሁም ሰው ሰራሽ የሆኑ ዓለም ገጽታ ላይ የሚገኙ የሚያጠና ነው the two way interaction ሌላኛው ደግሞ ሁለት ነገሮችን ኢንተራክሽንና ግንኙነት ጥገኝነት እርስ በርስ ድግግፋቸውን ያለ በምንና በምን በተካከለለ በተፈጥሮና በሰው ልጆች መካከል ያለው ኢንተራክሽን ይመለከታል ማለት ነው ስትጠየቁ what is geography ስትባሉ like እነዛ ስኮላሮች የጠቀሱትን ሳይሆን መጥቀስ ያለባችሁ አሁን ላይ ሁሉም ስኮላሮች አንድ ላይ ተስማምቶበት የደረሰው ዴፊኒሽን ምንድነው the study of spatial distributions of both physical and human-made things and phenomena on the earth's surface and the two-way interactions and interdependency between natural and human environment ነው so ይሄንን ነው የምትጠቅሱት ማለት ነው while making special investigations geography asks at least the following 5 prominent questions about phenomena they study so እንዴት ነው ስፔሻል ኢንቨስቲጌሽን ሲያደርጉ ስፔሻል ጥናት ሲያደርጉ ወይም ወደ ውስጥ ስር ገብተው ጂኦግራፈሮች ስለ አንድ ነገር ሲያጠኑ አምስት ጥያቄዎችን ይጠይቃሉ ስለ ሰርፌስ ሲያጠኑ ማለት ነው እነዚህ ምንድናቸው where why when and how ምንድነው ስንል where are the things located ነገሮቹ የት አካባቢ የት ነው located ያሉት የት ነው የሚገኙት why are they located where they are ለምንድነው እዛ አካባቢ ጋር ሎኬትድ ያደረጉት ወይም የሚገኙት መገኛቸው እዛ ጋር ነው when did the things form መቼ ነው እነዛ ነገሮች የተፈጠሩት what things are found where and ምን ነገሮች እዛ አካባቢ መገኛ ጋር ይገኛሉ and how are they arranged እንዴት ነው arranged የተደረጉት ልክ ነው እነዚህ ጂኦግራፊ እነዚህ አምስት ጥያቄዎች ሁሌም ቢሆን በምንማራቸው ነገሮች ላይ እናያቸዋለን ወደታች ስንሄድ አንደኛ where የት ነው ነገሮች ሎኬትድ ያደረጉት
በጣም ስለ ብዙ ሎኬሽኖች እናያለን why ለምንድን ነው እዛ ጋር ሎኬትድ የሆኑበት when መቼ ነው ስለ ስለ ጂኦሎጂካል ታይም ስኬል ስናወራ ስለና ፕሪካምቤሪያል ኤራ ሴኖዞይክ ኤራ ሜሶዞይክ ኤራ የምናወራው when did the things form መቼ ነው ነገሮች ፎርም የተደረጉት what things are found where የሆኑ ነገሮች አሁን ለምሳሌ ስለ ዋይልድ ላይፍ እናያለን ስለ ቬጂቴሽን ከቨር ለምሳሌ ስለ እጽዋቶች ለምንድን ነው ምንድናቸው የሸፈኑት ምን አይነት ዋይልድ ላይፎች ናቸው እዛ አካባቢ ያሉት ስለ what things are found where እነዚህ ነገሮች የት ነው የሚገኙት የሚለው ጥያቄ ነው የምንመለሰው why how they are arranged እንዴት ነው እዛ አካባቢ አሬንጅ የሆኑት የሚሉት so ጂኦግራፈሮች የሆነ ነገር ለማግኘት ኢንቨስቲጌት ሲያደርጉ እነዚህ 5 ጥያቄዎች ይጠይቃሉ ማለት ነው what makes geography a science ጂኦግራፊን ምንድነው ሳይንስ ያደረገው ስንል science is a system of acquiring knowledge through scientific method በጣም brief የሆነ explanation ነው ሳይንስ ምንድነው Science is a system of acquiring knowledge through scientific methods. Scientific ዘዴዎችን scientific methodዎችን scientific ዘዴዎችን በመጠቀም knowledge እውቀትን acquire ስናደርግ ስንወስድ ነው ማለት ነው This method involves እነዚህም scientific methods የምንላቸው ወይም እነዚህ ዘዴዎች ምንድናቸው observation እይታን identification መለየትን descriptions ገለጻን experimental investigation በኤክስፐሪመንት በጥናት በሙከራ ላይ የተመሰረተ ኢንቨስቲጌሽን theoretical explanation theoretically ደግሞ በጽሁፍ የተዘጋጀ ገለጻን የያዘ ፌኖሜና ነው so scientific methods ስንል observation identification description experimental investigation and theoretical explanations of phenomena የያዘ ነው ማለት ነው geography investigates facts and relationships related to physical and social phenomena and examines their distributions across the world and changes over time so geography investigates facts and relationship ከፊዚካል እና ሶሻል ፌኖሜና ከፊዚካል ከገጽታና ከማህበረ ፌኖሜና ጋር የተገናኙ እውነታዎችና ሪሌሽንሺፕ ሪሌትዶችን እንደዚሁም ዓለም ላይ እንዴት እንደተሰራጩ ኤግዛማይን ያደርጋል ማለት ነው The main tool geography uses to gather and analyze information are observation, systematic description, systematic recording, and mapping. So, main tools geography ሜን ዋና የሚጠቀምባቸው መሳሪያዎች አናላይዝ ኢንፎርሜሽን ወይ መረጃ ለመሰብሰብና አናላይዝ ለማድረግ ምንድነው ከተባላችሁ ኦብዘርቬሽን እይታ ሲስተማቲክ ዲስክሪፕሽን ሲስተማቲክ በሆነ ሁኔታ መግለጽ ሲስተማቲክ ሪኮርዲንግ ሲስተማቲክ በሆነ ሁኔታ መቅዳት እንደዚሁ ማፒንግ ነው ማፕ ማድረግ ሶ ሁሌም ፈተና ላይ ሊመጣ ይችላል ሜን ቱልስ ዳት geography uses to gather and analyze information ከተባላችሁ ኢንፎርሜሽን ሲስተማቲክ ዲስክሪፕሽን ሲስተማቲክ ሪኮርዲንግ and mapping These factors make geography a spatial science. እነዚህ ነገሮች ደግሞ spatial science ያደርጉታል geography ማለት ነው ቀጣይ የምናገኘው 1.1.2 ላይ branches of geography ወይም የጂኦግራፊ ቅርንጫፎች ነው የምንለው This topic is not new for you ይሄ ቶፒክ ለናንተ አዲስ አይደለም ምክንያቱም ይሄን ከግሬድ 9 ጀምራችሁ especially ልክ geography የሚለውን ትምህርት ስትማሩት ነው ግሬድ 9 ላይ ካስታወሳችሁ branch of geography የሚለው ቶፒክ ያለው ማለት ነው so አሁን ያ ነው ወደዚህ የመጣውና ትንሽ ሜሞሪ ካላችሁ በቃ እዚህ ጋር በደንብ ብሪፍ ይሆንላችሁ መቼም አትረሱትም Geography has two main branches of study Geography ሁለት ቅርንጫፎች አሉት ምንና ምን Physical Geography እና Human Geography የሚባል Physical Geography and Human Geography so the first one is እንዳይጣፋባችሁ Physical and Human Geography the first one is Physical Geography ነው This branch of geography studies the distributions of natural features of the world such as climate landform soil vegetation and drainage system ይህ branch of geography ወይም የጂኦግራፊ ቅርንጫፍ ስለምንድነው የሚያጠናው ስንል ስለ ዓለማችን ላይ ስለሚገኙ የተፈጥሮ ፊቸሮች በተፈጥሮ የተፈጠሩ ነገሮች ላይ ለምሳሌ such as climate የአየር ሁኔታ መቼም ሰው ሊፈጥረው አይችልም የተፈጥሮ ነው climate landform መልክዓ ምድሮች soil አፈር vegetation እጽዋት drainage system የውሃ ፍሰቱ ከየት ነው የሚጀምረው ከየት ነው የሚያበቃው የሚለው ማለት ነው Physical geography also considers cause effects and interactions of these features so physical geography ሌላ ምንድነው የሚያደርገው የነዚህ የፊዚካል ፊቸርስ እንዴት ነው የተፈጠሩት ኢፌክታቸው ምንድነው ኢንተራክሽናቸው እርስ በርስ ያላቸው ግንኙነት እንዴት ነው የሚለውን ያጠናል ማለት ነው ሶ ፊዚካል ጂኦግራፊ በውስጥ የሚይዛቸው ደግሞ ይኖራሉ አንደኛው ክላይማቶሎጂ ነው ክላይማቶሎጂ studies factors that create climate and examines the variation and distributions of climate and related causes and effects ክላይማቶሎጂ የምንለው ምንድነው ስለ አየር ሁኔታ ነው የሚያጠናው ሶ የአየር ሁኔታ እንዴት ነው የተፈጠረው የአየር ሁኔታ ስርጭት ቫሪዬሽን ልዩነታቸውን ከአንድ ቦታ ወደ አንድ ቦታ ያለው እና ከአየር ሁኔታ ጋር የሚገናኙ ምክንያትና ውጤቶችን ይነግረናል ምን ክላይማቶሎጂ የሚለው የስተዲ ሳይንስ
ምን የፊዚካል ጂኦግራፊ ውስጥ ነው የሚካተተው። ቀጣይ ደግሞ ጂኦሞርፎሎጂ የምንለው ነው። ጂኦሞርፎሎጂ studies the distributions of landforms such as mountains and plains and the forces that change them. so geomorphology የምንለው ደግሞ ስለምንድን ነው የሚያጠናው? ስለ መልክዓ ምድር ስርጭት፣ ስለ መልክዓ ምድር ስርጭት ምን ለምሳሌ the mountains ተራሮች፣ plains ሜዳዎች and the forces that change them እና እነሱን የለወጣቸው ኃይል ምንድነው የሚለው ነው የሚያጠናው geomorphology። ቀጣይ የምናገኘው ደግሞ soil geography ነው። soil geography studies the distributions of soils and their characters. soil geography ደግሞ ከስሙ እንደምንረዳው ስለ አፈር ነው የሚያጠናው፣ ስለ አፈር ስርጭትና ስለ አፈሮች ያላቸው ባህሪ ነው የሚያጠናልን። ቀጣይ ደግሞ የምናገኘው biogeography ነው። biogeography ባዮ ራሱ just ይሄንን ነገር ላይክ እናንተ ዲፕ መግባት አይተበቀባችሁም፣ ይሄንን መሸምደድ አይተበቀባችሁም፣ በጣም ቀላል ነው። ባዮ ካለ ሲጀመር ባዮ ምንድነው? ላይፍ። ስለዚህ ባዮ ሲል ባዮጂኦግራፊ ስለምን ሊያጠና ይችላል? ስለ ተፈጥሮ አልኩኝ፣ ስለ ህይወት ነው ሊያጠና የሚችለው። ሶ ጂኦግራፊ ባዮጂኦግራፊ the study of about life forms። እዚህ ላይ እንደው plants and animals። ሶ plants and animals ምን አላቸው? ህይወት አላቸው። ስለዚህ ህይወት ስላላቸው ነገሮች እዚህ ጋር ባጭሩ ኦሽን ጂኦግራፊ ስል ምንድነው? ኦሽን ምንድነው? ኦሽን የምትለውን ትርጉም ብቻ ነው ማወቅ የሚጠበቅባችሁ። ኦሽን ምንድነው? ውሃ ካለው ምንድነው? ውቅያኖስ። ሶ ስለ ምንድነው የሚያጠናው ካለ ስለ ኦሽን ከረንት፣ ስለ ኦሽን ሞገድ ስለ እናያለን። ከዛ ሃይድሮ ሲል ሃይድሮ ማለት ሚኒንግ ምንድነው? ሃይድሮ ምንድነው? ሃይድሮ ውሃ ነው። ስለዚህ ሃይድሮጅን ብላችሁ ተምራችኋል። ስለዚህ ሃይድሮ ውሃ ነው። ሃይድሮ ጂኦግራፊ ሲል ደግሞ ስለምን ሊያጠና ይችላል? ጭንቅላታችሁ ሊመጣ ይችላል ውሃ። ስለዚህ ስለ ዋተር ቦዲስ አንዴ ነው። ባዮጂኦግራፊ የምንለው ስለምንድን ነው የሚያጠናው ብለናል? ስለ plants and animals distribution፣ ስለ እንስሳዎችና ህይወት ስላላቸው እንስሳዎችና እጽዋቶች ስርጭት፣ እንደዚሁም in relation to environment that they inhabit፣ እንደዚሁም ስለሚኖሩበት አካባቢ። ቀጣይ ደግሞ ocean geography ነው። ocean geography studies the location, cause and effects of ocean current, waves and tides። እንደዚህ ocean current ደግሞ የሚያጠናው ስለምንድን ነው? ስለ ኦሽን፣ ስለ ውቅያኖስ፣ ስለ ውቅያኖስ እንዴት ነው የተፈጠረው፣ እንደዚሁም ስለ ውቅያኖስ ሞገድ፣ ስለ ውቅያኖስ ዌቭ ነው የሚያጠናው። ሃይድሮጂኦግራፊ የምንለው ደግሞ deals with water resources፣ ስለ ውሃ ከውሃ ምንጮች ጋር የተገናኙ ጥናቶችን ነው የሚያጠናው። ስለምን distributions and uses of water across the planet፣ ዓለም ላይ ወይም ፕላኔቷ ላይ ውሃ እንዴት ነው የተሰራጨው፣ ውሃ እንዴት ነው የተጠቃሚ ያለው የሚለው ማለት ነው። ቀጣዩ ደግሞ የምናገኘው ሳይሮስፌር ጂኦግራፊ። ሳይሮስፌር ጂኦግራፊ ከዚህ በፊት ምንም መጽሐፍ ላይ የለም። እኔ በድሮ ካልኩለም ላይ ተማርኩት። ድሮ ካልኩለሞቹ መጽሐፎች ላይ ስለ ሳይሮስፌር ጂኦግራፊ የሚያጠና የለም። ሶ ክራዮስፌር ጂኦግራፊ የሚያጠናው ግን ስለ አይስ ኦፍ ዘ ኤርዝ ነው። ዓለም ላይ ስላለው አይስ ወይም ዓለም ላይ ስለሚገኝ በረዶ፣ ስፔሻሊ ጋላክሲስ ኤንድ አይስ ሺትስ፣ እነዚህ ስለልልቅ አይስ ግግሮች ወይም ስለ በረዶ ግግሮች ነው የሚያጠናው ማለት ነው። ስለዚህ ያየነው ፊዚካል ጂኦግራፊ ነው። ሶ በፊዚካል ጂኦግራፊ ውስጥ ምን እናያለን? ክላይማቶሎጂ፣ ጂኦሞርፎሎጂ፣ ሶይል ጂኦግራፊ፣ ባዮጂኦግራፊ፣ ኦሽን ጂኦግራፊ፣ ሃይድሮጂኦግራፊ እና ሳይክሮጂኦግራፊን አይተናል። ሁለተኛ ላይ የምናየው ደግሞ ሌላኛው ብራንች ኦፍ ጂኦግራፊ ምንድነው? ሂውማን ጂኦግራፊ ነው። This branch of geography studies the distributions and influence of human aspects of our world, including cultures, populations, settlements, economic activities and political systems. Human geography ደግሞ ከፊዚካል ጂኦግራፊ በተቃራኒ የሚያጠናው ስለምንድነው? human aspect ነው። ከሰው ልጆች ጋር የተገናኘ ማለት ነው። የሰው ልጆችን ባህል፣ የሰው ልጆች ስለ ፖፑሌሽን ሴትልመንት፣ ስለ ሰው ልጆች የህዝብ ስርጭት ወይም የሚኖሩበት አካባቢ፣ ኢኮኖሚክ አክቲቪቲያቸው፣ ያላቸው የኢኮኖሚ እንቅስቃሴ እንዲሁ ፖለቲካ ሲስተማቸው ላይ ነው። ያኛው በተፈጥሮ ያኛው ስለ ባይ ኔቸር ነው። እዚህኛው ደግሞ ከሰው ልጆች ጋር የተገናኘ ነው። ዓለም ላይ እንዴት የሰው ልጆች እንዴት ዓለም ላይ ተጽዕኖ እንደፈጠሩ ኢንፍሉዌንስ እንዳረጉ ነው የሚያሳየው ማለት ነው። ሶ human geography includes cultural geography, studies the distributions and interactions of cultures, including people's beliefs and customs. It also examines the movement, expansions and interactions of cultures on the surface of the earth. Cultural geography የምንለው የሚያጠናው ስለምንድነው? ስለ ህዝቦች ስላላቸው ካልቸር ወይም ስለ ባህላቸው ስርጭት፣ ስለ ሰው ልጆች belief እምነት፣ ከስተም እንደዚሁ ባህል ነው የሚያጠናው። ሶ ምንድነው? ስለነሱ እንቅስቃሴ፣ ኤክስፓንሽን፣ ስርጭት፣ ኢንተራክሽን፣ ግንኙነት ከአንዱ ካልቸር ወደ ሌላኛው ካልቸር ዓለም ላይ የሚገኙ የካልቸር ስለ ካልቸር አይነቶች ነው የሚያጠናው ማለት ነው። ቀጣይ የምናገኘው ደግሞ ፖፑሌሽን ጂኦግራፊ ነው። ፖፑሌሽን ጂኦግራፊ studies the distributions, growth and structure of population. ፖፑሌሽን ጂኦግራፊ ደግሞ ስለምንድነው የሚያጠናው ስንል ስለ ዓለም ላይ ያሉ የህዝብ ቁጥር ስርጭት፣ እድገትና መዋቅር ነው። ፖፑሌሽን ራሱ ቃሉ ምንድነው? የህዝብ ስርጭት። ስለዚህ ሊያጠና የሚችለው ስለምንድነው? ስለ ህዝብ ስርጭት ነው።
Economic geography studies production, consumptions, and change and the spatial distributions of goods and services and factors affecting them. Economic geography የምንለው ደግሞ ስለ ፕሮዳክሽን፣ ስለ ምርት፣ ኮንሰፕሽን፣ ስለ ፍጆታ፣ ኤክስቼንጅ ልውውጦችን፣ ስለ ንግድ ማለት ነው። ኤክስቼንጅ ስለ ንግድ፣ ስለ እቃዎች እና ሰርቪሶች፣ ስለ እቃዎችና ስለ አንዳንድ ፕሮዳክቶች፣ ምርቶችና ሰርቪሶች ወይም አገልግሎቶች ስርጭት እና ምን ፋክተር ነው አፌክት የሚያደርጋቸው ነው የሚለው ምን ያጠናል? ኢኮኖሚክ ጂኦግራፊ። ሶ ኢኮኖሚክ ጂኦግራፊ ላለመርሳት በቀላሉ ኢኮኖሚክ ጂኦግራፊ ላይ ስለምንድነው ካለ ባጭሩ ስለ ጉድስ ኤንድ ሰርቪስ ይኖራል። ሁሉ ጊዜም ቢሆን ኢኮኖሚክ ጂኦግራፊ ስለ እቃዎችና አገልግሎቶች ያወራል። ስለ ፕሮዳክሽን እንደዚሁም ስለ ምርቶችና ኮንሰፕሽን፣ ስለ ኤክስቼንጅ ያወራል ማለት ነው። ፖለቲካል ጂኦግራፊ የሚለው ደግሞ ምንድነው? ፖለቲካል ጂኦግራፊ studies the distributions of political system and the way people use them to exercise power and make decisions. So political geography የምንለው ደግሞ ስለምንድነው የሚያጠናው? ስለ ፖለቲካል ሲስተም ነው የሚያጠናው። as you see from the name geography, political geography ሲል ቃል ምን እንደሆነ መቼም ጭቅላታችሁ ሲመጣ ፖለቲካል ጂኦግራፊ ስለ ፖለቲካ ነው የሚያወራው ማለት ነው። ሶ እንዴት ሰዎች ስልጣንን በመጠቀም ውሳኔ ይወስናሉ የሚለው ነው የሚያሳየው ማለት ነው። ቀጣይ ደግሞ የምናገኘው አርበን ጂኦግራፊ ነው። አርበን ጂኦግራፊ what is the meaning of urban? መጀመሪያ አርበን ራሱ የሚለው ቃል ምንድነው? አርበን ከተማ ወይም ከተሚነት መዘመን ነው። ሶ urban studies the development and characteristics of town, cities and other urban states. እንደሚያያችሁ ስለ እድገቶችና ስለ ታውኖች ስለ ከአንዳንድ ከተሞች ወይም ሲቲዎች ዴቨሎፕመንት እድገታቸውና ባህሪያቸው ነው የሚያወራው ማለት ነው። ቀጣይ ደግሞ የምናገኘው ሂስቶሪካል ጂኦግራፊ የሚለው ነው። ሂስቶሪካል ጂኦግራፊ ስንል ደግሞ ያው የታሪክ ጂኦግራፊ ነው ማለት ነው። it studies the geography of the past and how peoples and places or regions change over time ነው። ሶ ሂስቶሪካል ጂኦግራፊ ሲል ደግሞ ያው ሂስትሪ ራሱ ትርጓሜውን ያስቀምጣላችሁ። ምንድነው ቀደም ሲል ጥንት የነበረ ቦታ ወይም ሪጅን እንዴት ከጊዜ ወደ ጊዜ እንደተለዋወጠ ነው የሚያወራው ማለት ነው። ቀጣይ የምናገኘው ትራንስፖርቴሽን ጂኦግራፊ ይሄ ድሮ መጻፋችሁ ላይ ለምሳሌ ትራንስፖርቴሽን ጂኦግራፊ፣ ሜዲካል ጂኦግራፊ፣ ሪክሬሽን ቱሪዝም ኤንድ ስፖርት ጂኦግራፊ ብሎ በሂውማን ጂኦግራፊ ውስጥ አላስቀመጠውም። ኦፍ ኮርስ ለትራንስፖርት ለሜዲካል ምናምን አለ ጂኦግራፊ መጻፍ ላይ የለም ያልኩኝ ሲሆን ግን ሂውማን ጂኦግራፊ ላይ እንደዚህ አላስቀመጠውም። ከግሬድ 9 እስከ 12 ብታዩ ማለት ነው። እነዚህ እዚህ ሞጁላችሁ ላይ ተጨመረች ነች። ሶ ትራንስፖርት ጂኦግራፊ ምንድነው? ትራንስፖርት ጂኦግራፊ deals with history of transport, modes and needs of transport system, network, models of transportation, costs of transport and accessibility and connectivity. So ትራንስፖርት ጂኦግራፊ ምንድነው አለ? ስለ ትራንስፖርት ስለ መጓጓዣ ማለት ነው። ስለ መጓጓዣው ሲስተማቸው፣ ኔትወርካቸው፣ የተለያዩ የትራንስፖርት አይነቶች፣ ለትራንስፖርት የሚወጣ ኮስት ወይም ወጪ፣ አክሰሲቢሊቲ እንዴት ነው አቬሌቢሊቲ ይገኛል ወይስ አይገኝም ወይስ ኮኔክቲቪቲ እንደዚሁም ግንኙነቶቹን የሚያወራው ማለት ነው። ሶ ትራንስፖርት ጂኦግራፊ ስለ መጓጓዣ ወይም ስለ ትራንስፖርት ነው ማለት ነው። ሜዲካል ጂኦግራፊ የምንለው ያው ኦልሬዲ ሜዲካል ብሎ ጠቅሶላችኋል። ሜዲካል ሚንስ ምንድነው? ሜዲካል ህክምና ነው። ሶ ሜዲካል ጂኦግራፈርስ study the geographic distributions of diseases including epidemics and pandemics, illness, days and health care. ሶ ሜዲካል ጂኦግራፊ የሚለው ራሱ ሜዲካል ጂኦግራፈሮች ምንድነው የሚያጠኑት? ስለ በሽታዎች ስርጭት ማለት ስለ የተሰራጩበትን አካባቢ እነዚህ ፓንደሚክስ ሊሆን ይችላል። እነዚህ ወረርሽኞች ለምሳሌ እንደ ኮቪድ ወረርሽኞች፣ ኢልነስ ህመሞች፣ ሞትን እንደዚሁም ሄልዝ ኬር ስለ ህክምና ጋር የተገናኙ ጥናቶችን ነው የሚያጠኑት። ሪክሬሽን ቱሪዝም ኤንድ ስፖርት ጂኦግራፊ የሚለው ላይ ደግሞ ስለ ሪክሬሽን ማለት እንዴት ነው ምንድነው ውብ ሳቢ የሆኑ ቦታዎች ቱሪዝም ያው ቱሪዝም ታውቃላችሁ። እንደዚሁም ስፖርት ጂኦግራፊ it studies the leisure time activities and their impact on local environments and among others. so ይሄ ደግሞ የሚያጠናው leisure time ስንል በትርፍ ጊዜ የሚሰሩ ተግባራቶች ላይ ነው የሚያጠናው። በቃ ሪክሬሽን ቱሪዝም እና ስፖርት ጂኦግራፊ ብሎ ከመጣ ሁሌም ባውን ማየት ያለባችሁ leisure time activities የሚለው ነው። በትርፍ ጊዜ የሚሰሩ ወይም በትርፍ ጊዜ ስራ በስራ ተጨናንቀን እረፍት ባለን ጊዜያቶች የምናደርጋቸው ተግባራቶች እና their impact local environment ወይም አካባቢው ላይ ያላቸው ተጽዕኖ ነው የምናየው ማለት ነው። 1.1.3 ላይ የምናየው ስለ መጀመሪያ ስለ human geography አንዴ እንድገም። human geography ላይ cultural geography, population geography, economic geography, political geography, urban geography, historical geography, transport geography, medical geography, recreation tourism and sport geography አይተናል ማለት ነው። ሶ ቀጣይ ደግሞ የምናየው 1.1.3 ላይ scope coverage of geography ነው። 1.1.3 ላይ scope coverage of geography ጂኦግራፊ የሚያጠናባቸው ወይም የሚሸፍናቸው ቦታዎች ማለት ነው።
ብዙ ጊዜ እንደውም እዚህ ላይ scope and coverage of geography ብሎ አስቀመጣላችሁ አሁን እኔ ድሮ በተማርኩበት ጊዜ በድሮ መጻፋችሁ ላይ ብትመለከቱት ወይም ድሮ ላይ scope of geography ብቻ ብሎ ነው የሚያስቀምጠውና ሁሉ ጊዜም ቢሆን ኮንፊውዥን ይፈጥራል what is the scope የሚለው ወርድ ማወቅ መጀመሪያ ያለባችሁና scope ሁሉ ጊዜ an extent of ምናም ብሎ ነበር የሚያስቀምጠው የድሮ መጻፋችሁ ላይ አሁን ላይ ግን በስራት scope and coverage ነው ስለዚህ scope ማለት coverage ጂኦግራፊ የሚያጠናባቸው ቦታዎች ነው ማለት ነው so scopeን ብሪፍ አደረጋላችሁ ገና ከርዕሱ ስትጀምሩ ማለት ነው so the scope of geography is the surface of the earth ይላል የscope of geography ሁሌም ቢሆን ማለት ነው what is scope of geography ብትባሉ ይሄንን እንዳትጠቅሱ እነዚህ ነገሮች መጀመሪያ አትጥቀሱ ብዙ ጊዜ የዩኒቨርሲቲ ፈተናዎች ላይ ዩኒቨርሲቲ ፈተና አሁን እናንተ ይሄ ሬሜዲያል ነው ፍሬሽማን ላይ ተወስዱታላችሁ ሶሻል ተማሪ ስለሆናችሁ ፍሬሽማን ላይ ሰከንድ ሴሚስተር ላይ ተወስዱታላችሁ አይ ዶንት ኖ እንደ ዩኒቨርሲቲ ይለያያል አዲስ አበባ ዩኒቨርሲቲ የሚሰጠው ሰከንድ ሴሚስተር ላይ ነው ጂኦግራፊን የሚሰጠው ጂኦግራፊ ፍሬሽማን ላይ ለሁሉም ነው የሚሰጠው ናቹራልም ሶሻልም ስቱደንት ይወስደዋል እና ፍሬሽማን ላይ ደግማችሁ ስትማሩት like high school እንደተማራችሁት አይደለም ጂኦግራፊን የምትመልሱት እኛ scope of geography ምንለው ይሄን atmosphere lithosphere hydrosphere biosphere እያለ ነው አይደለ ግን scope of geography exact surface of the earth ነው scope የሚያጠናው geography scope የሚያጠናው ስለምንድነው ስለ መሬት ገጽታ ነው ስለዚህ scope of geography is the surface of the earth ነው ይሄ ዩኒቨርሲቲ ግቢ ደረጃ ላይ ግቢ ሌቭል ላይ ስትማሩ ታገኙታላችሁ so the scope of the geography what is the scope of geography ከተባላችሁ the surface of the earth ነው በቃ the geosphere is considered as geography's scope the geosphere itself is made up of the following subspheres so the geosphere ደግሞ የተሰራው ከጂኦግራፊ ስኮፕ ነው geosphere የምንለው ደግሞ በስንት ይከፈላል በስሩ የሚከፈሉ ሌሎች ሰብስፌሮች አሉ atmosphere air lithosphere land hydrosphere water biosphere living things anthroposphere anthroposphere Earth's cultural landscape which provides the habitat zone in which humans are able to live so atmosphere ምንለው ስለ አየር ነው የሚያጠናልን lithosphere ምንለው ደግሞ ስለ ደረቁ የመሬት ፓርት ነው የሚያጠናልን hydrosphere የሚለው ደግሞ ስለ ዋተር ወይም ውሃ ነው የሚያጠናልን biosphere ምንለው ደግሞ living things ህይወት ስላላቸው ነገሮች ነው የሚያጠናልን anthroposphere ምንለው ደግሞ የሚያጠናልን ስለ earth cultural landscape ዓለም ላይ ወይም መሬት ላይ ስለሚገኙ ባህላዊ ላንድስኬፖች ወይም anthropology means ማለት ነው anthroposphere anthropology ነው like freshman ላይ ዩኒቨርሲቲ ስትገቡ anthropology ብላችሁ ተማሩታላችሁ so anthropology ላይ what's anthroposphere የሚለው ጥያቄ ይመለስላችኋል አይ ሆፕ ስለተመለሰልኝ ነው which provides the habitable zones in which humans are able to live yes ሰዎች የሚኖሩበት አካባቢ ላይ እንዴት ነው ያንን አካባቢ የተላመዱት የሚለውን ያጠናል ማለት ነው so geospheres of the earth geospheres of the earth እዚህ ላይ በቴብሉ ላይ ብሪፍ አድርጎ አስረድቶላችኋል so geospheres of descriptionናቸው ስንመለከት የመጀመሪያው lithosphere ነው lithosphere ቅድም እንዳወራነው ስለ ላንድ ነው ብለናል solid parts of the local layers of the earth በቃ solid part ወይም ደረቅ የሆኑ የመሬት ክፍል ነው የሚያጠናልን ወይም መሬት ላይ ስለሚገኙ የድንጋይ ርብራቦች ወይም ሌየሮች ማለት ነው ስለዚህ ጂኦግራፊ ሪሌትድ ኤሪያ ኦፍ ስተዲ ምንለው ይሄ ግሬድ 12 ላይ ያለ እንትን ነው ቴብል ነው ካስታውሳችሁት እዚሁ ላይ ቀጥታ ይመጣ ነው ጂኦግራፊ ሪሌትድ ኤሪያ ኦፍ ስተዲ ከዚህ ጋር የሚገናኝ ደግሞ ስንመለከት ከሊቶስፌር ጋር ጂኦሞርፎሎጂ ስለ ድንጋይ የሚያጠናው ወይም ስለ ሶይል ጂኦግራፊ ስለ አፈር የሚያጠናው ቀጣይ ደግሞ ትሮፖስፌር እናገኛለን ትሮፖስፌር is the lower parts of the atmosphere where weather change occurs ትሮፖስፌር የምንለው ደግሞ የታችኛው የአትሞስፌር ክፍል ነው እዚህ ላይ ነው ዌዘር ቼንጅ የሚፈጠረው ወይም የአየር ንብረት የሚለወጠው ማለት ነው አየር ሁኔታ አላልኩም አየር ንብረት ይሄንን ቶፒክ ወደ ዩኒት 4 ነው ምናምን ስለ ክላይሜቶሎጂ ስለ ክላይሜት ቼንጅ ስንማር እናያለን ሶ ከዚህ ጋር የሚገናኝ ደግሞ ክላይማቶሎጂ ነው ክላይማቶሎጂ ስለ ክላይሜት የሚያጠናው ማለት ነው ከዛ ሶስተኛ ላይ የምናገኘው ምንድነው ሃይድሮስፌር ነው ሃይድሮስፌር ቅድም እንዳልነው ስለምንድነው the water surface of the earth including ocean sea and lakes የሚያጠናው ስለምንድነው ስለ ውቅያኖሶች ስለ ባህር እንደዚሁም ስለ ሀይቆች ስለ ውሃማ አካላቶች ነው የሚያጠናው ማለት ነው ከዚህ ጋር ሪሌትድ የሆነ ፊልድ ምንድነው ስለ ጂኦግራፊ ኤሪያ የሚያጠና ስለ ኦሽን ጂኦግራፊ አንዱ ነው ባዮስፌር ደግሞ የሚያጠናው ምንድነው the parts of the earth that supports all sorts of life ህይወት ያላቸው ነገሮች ያለበትን ነገር በሙሉ ምን ያጠናል ባዮስፌር ከዚህ ጋር የሚገናኘው ምንድነው ባዮጂኦግራፊ ቅድም አይተናል በመጨረሻ ደግሞ የምናገኘው አንትሮፖስፌር የሚንለው ነው አንትሮፖስፌር ምንድነው the earth's cultural landscape ዓለም ላይ ያለው ባህል ወይም ህዝብ ስለ ህዝቡ ባህላዊ ህይወት ነው የሚያጠናው ሶ ካልቸራል ከዚህ ጋር ደግሞ ሪሌትድ የሆነ እንትን ምንድነው ሪሌትድ የሆነ ፊልድ ምንድነው ካልቸራል ጂኦግራፊ
ፖፑሌሽን ጂኦግራፊ ናቸው። ካልቸራል ጂኦግራፊ እና ፖፑሌሽን ጂኦግራፊ ናቸው ማለት ነው። 1.1.4 ላይ ደግሞ የምናገኘው themes and approaches of geography ነው። the basic themes in geography ዋና ነገሮች ጂኦግራፊ ዋና አፕሮቾች ወይም ቴምሶቹ ምንድናቸው ስንል geography has basic 5 themes has a 5 basic themes 5 የሆኑ basic themes አሉት ጂኦግራፊ ላይ ማለት ነው። ይሄ ነገር ሊኖር ይችላል I don't remember it ግን grade 9 12 ግን ግቢ ላይ ስትገቡ ወይም ግቢ ላይ ጂኦግራፊ ሞጁል ስትመለከቱ ፍሬሽማን ላይ የምትወስዱት ላይ እነዚህን በደንብ ብሪፍ አድርጎ ያስቀምጣል። ከዛ ላይ ይመስልኛል እንደውም እዚህ ላይ ያመጡት ሶ ጂኦግራፊ 5 ቴሞች አሉት ሎኬሽን ፕሌስ ሂውማን ኢንቫይሮንመንት ኢንተራክሽን ሙቭመንት ኤንድ ሪጅን ናቸው። ሎኬሽን መገኛ ፕሌስ ቦታ ሂውማን ኢንቫይሮንመንት ኢንተራክሽን የሰው ልጅና ከአካባቢዎች ጋር ያላቸው ግንኙነት ሙቭመንት እንቅስቃሴ ነው ሪጅን እንደዚሁም ሪጅን አንድ ክልል የሚለው እናጠናለን ማለት ነው። የመጀመሪያው ሎኬሽን ነው። ሎኬሽን ወይም መገኛ ነው። ሎኬሽን is defined as a particular place or position ያው የአንድ ነገር የሚገኝበት የተለየ ፓርቲኩላር ቦታ ወይም ፖዚሽን ነው። ሎኬሽን can be be of two type ሎኬሽን ወይም መገኛ በሁለት መንገድ ልናገኘው እንችላለን። ካስታውሳችሁ እንግዲህ ሁሌ ስትማሩት ከልጅነታችን ጀምሮ ስንማር የመጣው ነው ይሄ አብሶሉት ሎኬሽን እና ሪሌቲቭ ሎኬሽን ፍጹማዊና አንጻራዊ መገኛ እያልን የተማርናቸው ማለት ነው። ሶ አብሶሉት ፍጹማዊ ሪሌቲቭ ደግሞ አንጻራዊ ነው። ሶ አብሶሉት ሎኬሽን also known as astronomical location or mathematical location ይሄ ፍጹማዊ መገኛ የምንለው በሌላ ስሙ ምን እንለዋለን astronomical location ወይ mathematical location ነው የምንለው it is defined by its exact address or it can be defined by latitude and longitude ያው ማትማቲካል ወይ አስትሮኖሚካል ሎኬሽን የምንለው ብለናል። ኤግዛክት አድሬሱን በኤግዛክት ሎኬሽኑን በምን ልንገልጸው ይችላል በላቲቲዩድ እና በሎንጊቲዩድ ልንገልጸው እንችላለን። ላቲቲዩድ ምንድነው? ላቲቲዩድ is the distance of the north and the south of the equator and it's expressed as the numbers from 0 and 90 degree north or south. And longitude is the distance from east or west of the prime meridian and it's expressed as the number between 0 and 118 degree east and west. latitude የምንለው እንግዲህ ከኢኩዌተር ከምድር ወገብ በሰሜንና በደቡብ የምናገኘው ርቀት ነው። ከ0 እስከ 90 ዲግሪ ኖርዝ ኤንድ ሳውዝ ነው የሚገለጸው። longitude የምንለው ደግሞ the distance of the east ከግሪኒች ሜሪዲያን ከፕራይም ሜሪዲያን በኢስትና በዌስት በምስራቅና በምዕራብ ነው የምናገኛቸው። እነዚህ በ0 እስከ 180 ዲግሪ ኢስት ኤንድ ዌስት ይገለጻሉ ማለት ነው። ሶ ሎኬሽን ይሄ ነው። what is place ሁለተኛው themes of geography or approach of geography ደግሞ place ነው። what is place ስንል ደግሞ place is refers to the physical and human aspects of location place የምንለው ደግሞ ምንድነው ፊዚካል ወይም human aspects of የአንዱ ሎኬሽን ፊዚካሊ ወይም በhuman aspect የሚገለጽ ነው። place እንዴት ነው እዚህ ጋር ብሪፍ ላይሰንስ ያደርጋል። place is associated with place ከምን ጋር ይገኛል ስንል ቶፖናይምስ የምንለው ቶፖናይምስ means the name of the place የአንድ አካባቢ ስሙ ማለት ነው። ከዛ site the descriptions of the features of the place site የምንለው ደግሞ the descriptions of the features of the place site የምንለው ደግሞ ስለዛ አካባቢ feature ወይም ያለው ካራክተርስ ባህሪው ወይም እዛ አይተን ቦታው እንደዚህ ነው ብለን ልንገልጸው የምንችለው ማለት ነው ሳይት የምንለው። ሲቹዌሽን ደግሞ ስንል the environmental conditions of the situation ደግሞ አካባቢው ያለበት ሁኔታ ማለት ነው። ሶ place ከነዚህ ሶስት ነገሮች ጋር associated ይሆናል ማለት ነው። each place in the world has its unique characteristics expressed in terms of physical aspects like landforms, hydrology, biogeography, pedology, human aspects like characteristics and size of its human populations, distinct human cultures. እያንዳንዱ ዓለም ላይ የሚገኙ ፕሌሶች ወይም ቦታዎች የራሳቸው የሆነ የተለየ ባህሪ ያላቸው በምን ስንመለከት በፊዚካል አስፔክታቸው ወይም በዚህ በውጫዊ እይታችን ሊሆን ይችላል እይታችን ማለት ነው። ለምሳሌ ላንድ ፎርም ሊሆን ይችላል በዚህ በመሬት መልክዓ ምድሩ ሊሆን ይችላል በውሃው ሊሆን ይችላል በሰው ውስጥ በሚገኙ ህይወት ባላቸው ነገሮች ሊሆን ይችላል በፔዶሎጂ ውስጥ በሚንቀሳቀሱ ነገሮች ሊሆን ይችላል human aspects እዛ ውስጥ ስላሉ ሰዎች ይሄ ፖፑሌሽን ሳይዛቸው የህዝብ ቁጥሩ ብዛትና ይዘት እና ዲስቲንክት human culture እና የራሳቸውን የተለየ ባህል መኖሩ ለእያንዳንዱ ዓለም ላይ ያሉ ቦታዎች በሙሉ የራሳቸውን የተለየ ካራክተሪስቲክስ አለ ማለት ነው። the concepts of place
the concepts of place aids geographers to compare and contrast two places of the earth. So ይሄ place የሚለው ኮንሰፕት ለጂኦግራፈሮች ምን አይነት እርዳታ ይሰጣቸዋል? አንድም ቦታ ከሌላ ዓለም ላይ ከሚገኙ አንድም ቦታ ከሌላ ቦታ ጋር ንጽጽር እንዲያደርጉ ኮንትራስት compare and contrast ውድድር እንዲያደርጉ ያደርጋቸዋል ማለት ነው። ሶስተኛ ላይ የምናገኘው human environment interaction ነው። ሌላኛው themes and approaches of geography የሰው ልጅና አካባቢያቸው ጋር ያላቸው interaction ወይም ግንኙነት ነው። Humans have always been on caselessness interactions with this environment ሁሌም ቢሆን የሰው ልጆች እንግዲህ ማለቂያ የሌለው ከአካባቢያቸው ወይም ከዚህ ከተፈጥሮ አካባቢ ጋር ግንኙነት አላቸው። No other species has lived on our planet has a profound effect on the environment as human ምንም ዓለም ላይ ከሰው ልጅ ውጪ የተለየ ዓለም መሬት ላይ ወይም አካባቢዎች ላይ ተጽዕኖ የሚፈጥር ዓለም ላይ ኖረ ህይወት የነበረው ነገር አልነበረም የለም አሁንም Human environment interaction involves three distinct aspects: dependency, adaptation and modifications. Adaptations and modification. Human የሰው ልጅና የአካባቢ interaction ወይም ግንኙነታቸው በሶስት የተለያየ ስቴጅ ልናስቀምጣቸው እንችላለን። dependency, adaptation እና modification የምንለው ነው። by the way ይሄ ርዕስ human environmental interaction ዩኒቨርሲቲ ላይ ግቢ ፍሬሽማን ላይ አንthropology ላይ ተማሩታላችሁ። so what is dependency? Dependency refers to the way in which humans are dependent on the nature for a living. Dependency ስንል የሰው ልጆች እዚህ ተፈጥሮ ላይ እንዴት ለመኖር ዲፔንድ እንዳደረጉ ወይም ጥገኛ እንደሆኑ ይነግረናል። adaptation ስንል ደግሞ relates to how humans modify themselves and their lifestyles and their behaviors to live in a new environment with new challenges. adaptation ስንል ደግሞ የሰው ልጆች አዲስ environment ወይም አዲስ አካባቢ ለመልመድ እንዴት የራሳቸውን ከዛ አካባቢ ጋር አንድ ለማድረግ የሚያደርጉት ሁኔታ እንዴት ላይፍ ስታይላቸውን የኖር ህይወታቸውን እንዴት ባህሪያቸውን እንደሚለውጡ ያሳየናል ማለት ነው። adaptation ምን ለማድረግ እዛ አካባቢ ጋር ለመኖር ሲሉ ማለት ነው። modification ስንል ደግሞ allowed humans to conquer the world for their comfortable living. modification ስንል ደግሞ ራሳቸው ሰዎች adaptation ካደረጉ በኋላ ወይም adapt ካደረጉ በኋላ ራሳቸው እዛ አካባቢ ጋር ባህሪያቸውን ከለወጡ በኋላ አካባቢው ሙሉ ለሙሉ እንዴት እንደሚቆጣጠሩት እንዴት comfortable living ወይም ለራሳቸው ተስማሚ የሆነ ዓለም እንደሚፈጥሩ ያሳየናል ማለት ነው። so human environment interaction የራሱ የሆነ ሶስት distinct aspect አለው: dependency, adaptation እና modification ነው ማለት ነው። አራተኛው ደግሞ የምናገኘው themes of geography movement ነው። movement entitles to the translocations of human beings, their goods and their ideas from one of the ends of the planet to another. so movement የምንለው ደግሞ ስለምንድን ነው የሚያወራው? የሰው ልጆች እቃዎች ወይም አይዲያዎች ወይም ሀሳቦች ከአንድ ቦታ ወደ ሌላ ቦታ እንዴት translocation እንደሚያደርጉ አቅጣጫቸው እንደሚቀይሩ ወይም እንደሚንቀሳቀሱ ነው ማለት ነው። there are three dimensions of movement include ሶስት አይነት እንቅስቃሴ dimensions ወይም አቅጣጫዎች አሉ። አንደኛ physical movements of peoples ሰዎች ከአንድ ቦታ ወደ አንድ ቦታ በራሳቸው physically ሲንቀሳቀሱ፣ ሁለት transports of goods ሁለት ደግሞ እቃዎችን ሲያንቀሳቀሱ ወይም እቃዎች ሲንቀሳቀሱ ማለት እቃዎች ራሳቸውን ይችላል አይደለም ይንቀሳቀሳሉ ያልኩት። ለምሳሌ ኢምፖርት ኤንድ ኤክስፖርት እቃዎችን ወደ ውጪ ኢምፖርት ወይም ኤክስፖርት ስናደርግ ምንድነው ትራንስፖርትስ ኦፍ ጉድስ ነው የምንለው። ሶስተኛው ደግሞ the flow of ideas ሲንቀሳቀስ ማለት ነው። ያ አይዲያ ይንቀሳቀሳል። እንዴት ነው የሚንቀሳቀሰው ልትሉኝ እንዳይሆን አይዲያ ለምሳሌ ግሎባላይዜሽን ዓለምን ማዘመን ለምሳሌ አይዲያ ነው። ይሄ አይዲያ እንዴት ነው ዓለም ላይ ፍሎ ያደረገው? ይሄ አይዲያ እንዴት ተስፋፋ? ስለዚህ ይሄ flow of idea ነው የሚባለው ማለት ነው። አምስተኛው ላይ ደግሞ የምናገኘው አምስተኛና የመጨረሻው approach ወይም themes of geography የምንለው ደግሞ region ነው። region ወይም ክልል የምንለው a region is a geographic area having distinctive characteristics that distinguish itself from adjacent units of space. so region የምንለው geographic area ነው። አንድ አካባቢ ነው የራሱ የሆነ የተለየ characters የተለየ ባህሪ ያለው አንዱን ከአንዱ የምንለይበት units of space ነው ማለት ነው። የሆነች አካባቢ ነች አንዱን ከአንዱ region ከሪጅን የምንለይበት ማለት ነው። a formal region ወይም natural region የምንለው አለ that is characterized by homogeneity in terms of a certain phenomena like soil, temperature, rainfall, physical conditions and etc. formal region የምንለው natural region ነው ወይም የተፈጥሮ region ነው። ምንድነው homogeneity means ተመሳሳይ በውስጣቸው ተመሳሳይ ሆነ ባህሪ ያላቸው ነገሮች የሚገኙበት ለምሳሌ አፈራቸው፣ ቴምፕሬቸራቸው፣ የአየር ሁኔታቸው፣ ሬንፎላቸው፣ የዝናብ ሁኔታቸው፣ ፊዚካል ኮንዲሽናቸው ይሄ ገጽታቸው። ሁለተኛ ደግሞ functional region የምንለው አለ functional region ወይም or
ኖዳል ሪጅን የምንለው። ይሄ ደግሞ ካራክተራይዝድ ባይ ፋንክሽናል interrelationship in a spatial system. Example, town region which is interdependent with surrounding rural areas. እነዚህ ደግሞ ኖዳል ሪጅንስ የምንላቸው functional ለምሳሌ town region which is interdependent with surrounding town region የምንላቸው ለምሳሌ አንድ ከተማ አለ ከተማ ሳይሆን ታውን አለች የሆነ መንደር ወይም ወደ ከተማ የተጠጋ ታውን አለ ከዛ እዛ አጠገብ ደግሞ ራሱ ሪጅን አለ ወይም ክልል አለ ሶ ምንድነው እነዚህ ኢንዲፔንደንት ዊዝ እነዚህ ታውኗ አንድ ራሱን የቻለች ከተማ ነገር ብትሆን ምን ላይ ኢንተርዲፔንደንት ነች እዛ አካባቢ ሰራውንዲንግ በሆኑ የገጠራማ አካባቢዎች ላይ ሰራውንዲንግ በሆነች የገጠራማ አካባቢ ዲፔንደንት ነች ወይ ጥገኛ ነች ማለት ነው ሶ ይሄንን የሚያሳዩ ሶ ሪጅን ይሄ ነው ስለዚህ አፕሮች ኤንድ ቲምስ ኦፍ ጂኦግራፊ ናየ ማለት ነው 1.1.4 ላይ ደግሞ የምናገኘው approaches in geography ይሄንን grade 12 ላይ ተምራችሁታል approaches in geography most frequently adopted geographies are tropical or systematic approaches and regional approaches ናቸው ሁለት አይነት አፕሮቾች አሉ ትሮፒካል or systematic approach የምንላቸውና regional approach የምንላቸው ማለት ነው አንደኛ tropical ወይም systematic approach approach የምንለው ምንድነው a topical or systematic approach applies a specific geographic elements or phenomenon over a defined geographic units ነው topical ወይም systematic approach የምንለው ምንድነው specific geographical elements or phenomena የሆነ defined የሆነ geographic unit አለ ወይም የሆነ የተወሰነ ቦታ አለ እዛ አካባቢ ላይ የሚያጠና ነው ማለት ነው for example በኤግዛምፕል ስናየው ትረዱታላችሁ for example it takes phenomena such as climate landforms or cultures traits distributions of selected elements of our continents or the world at a large ለምሳሌ ምንድነው ምን ይወስዳል ፌኖሜናንስ ለምሳሌ የአየር ሁኔታን ሊወስድ ይችላል ወይም የመሬት መልክዓ ምድር ሊወስድ ይችላል ወይም ባህል ሊወስድ ይችላል ሶ እነዚህን አንዱን ቦታውን ወስዶ ስለ አንዱ ሴሌክትድ ስለሆነ ኤሪያ የሚያጠና ነው ማለት ነው እዚህ ጋር ኤግዛምፕሉን ስንመለከተው ቶፒካል አፕሮችስ ስንመለከተው ይሄ ለምሳሌ ጂኦግራፊ ኦፍ ሃንገር ስለ ሃንገር ወይም ስለ ረሃብ የሚያጠና ጂኦግራፊ ሊሆን ይችላል ወይም ደግሞ ጂኦግራፊ ኦፍ ክላይሜት ስንል ደግሞ ስለ አየር ሁኔታ የሚያጠና ጂኦግራፊ ሊሆን ይችላል አግሪካልቸር ስንል ደግሞ ስለ ግብርና የሚያጠና ጂኦግራፊ ሊሆን ይችላል ፖፑሌሽን ስንል ደግሞ ስለ ፖፑሌሽን ጂኦግራፊ የሚያጠና ሊሆን ወይም ስለ ህዝብ ቁጥር የሚያጠና ጂኦግራፊ ሊሆን ይችላል ሶ ቶፒካል ወይም ሲስተማቲክ አፕሮች የምንለው የሚያጠናው ስለምንድነው አንድ ዲፋይንድ ወይም የተለየ ጂኦግራፊካል ዩኒት መርጦ ስለዛ ስፔሲፊክ አድርጎ የሚያጠና ሲሆን ቶፒካል ወይም ሲስተማቲክ አፕሮች እንለዋለን ሁለተኛው ደግሞ ምንድነው regional approach no regional approach studies that uses the regional approach focuses on regions a defined geographic units or locality within the region the study examines a variety of geographic features ይሄኛው regional approach የምንለው ደግሞ ምንድነው ይሄም አንድ ራሱን የሆነ region ወይም አንድ አካባቢ መርጦ ነው የሚያጠናው አንድ አካባቢ ስንል ለምሳሌ ከዚህኛው ጋር ወይ ልዩነቱን አስረዳቸዋለሁ the region studies could be a subcontinent continent or a number of countries that shares a common geographic factors ለምሳሌ የሚያጠናው ስለ አንድ ስለሆነ አህጉር ግማሽ ሊሆን ይችላል ወይ ስለሆነ ኮንቲኔንት ወይ ስለ አህጉር ሊሆን ይችላል ወይ ደግሞ ስለ ሀገሮች ሊሆን ይችላል የሚያጠናው ለምሳሌ the geography of Africa Asia and Oceania ሊሆን ይችላል ለምሳሌ የአፍሪካን የኤዥያና የኦሺኒያ ጂኦግራፊ ሊል ይችላል ወይ ደግሞ የሰብ ሰሃራ ወይም የታችኛው የሰብ ሰሃራ ጂኦግራፊ ሊሆን ይችላል ወይ ደግሞ ጂኦግራፊ ኦፍ ሚድል ኢስት ሊሆን ይችላል ወይ መካከለኛው ምስራቅ ጂኦግራፊ ሊያጠና ይችላል ወይ ስለ ባልካንስ ጂኦግራፊ ሊያጠና ይችላል ምን regional geography so regional geography እና topical geography systematic approach ምንድነው ልዩነታቸው ስንል topical ወይም systematic approach ማለት ነው የሆነ ኤሌመንት ለምሳሌ ሃንገር ወይም ክላይሜት ወይም አግሪካልቸር ወይም ፖፑሌሽን መርጦ ነው ያጠና ያለው ሲያጠና ታዲያ ምን ብሎ አይለይም ለምሳሌ geography of agriculture of ኢትዮጵያ ብሎ አይደለም የሚያጠናው ምክንያቱም ስለሁሉም ዓለም ላይ ስላለ geography of agriculture የሚያጠናው ነገር ግን regional approach ግን ካጠና ለምሳሌ ስለ geography of middle east ካጠና ስለ ወይም geography of ኢትዮጵያ ነው የሚያጠናው ስለ ኢትዮጵያ ውስጥ ስላለ ነገር ብቻ ነው ለምሳሌ ያኛው ግን geography of agriculture ካለ ግን ዓለም ላይ ስላለ የአግሪካልቸር ሁኔታ ሁሉ ነው የሚያጠናው ሶ geographical እና regional approach ዲፈረንሳቸው እዚህ ጋር ነው ማለት ነው ቀጣዩ 1.1.5 ላይ የምናገኘው ደግሞ major schools of thoughts in geography major schools of thought ይሄንንም grade 12 ላይ
አለ ዩኒት 1 ላይ ነው ያለው ካስታወሳችሁ various schools of thoughts have emerged with different views regarding the relationship between humans and their environment as well as the interpretations of social problems by human so የተለያዩ ስኮላሮች ወይም የተለያዩ ፈላስፋዎች የተለያዩ ምሁራን በሰው ልጆችና በአካባቢያቸው ጋር ስላለው ግንኙነት የተለያየ ጥናት ይዘው መጥተዋል ማለት ነው የመጀመሪያው የምናገኘው schools of environmental determinism ነው ከዛ schools of positivism ከዛ schools of positivism አለ schools of positivism መጨረሻው ደግሞ applied the emergence of applied geography አለ the emergence of applied geography አለ እና the quantitative revolution የሚል አለ so የመጀመሪያው ምንድነው schools of environmental determinism ነው school of environmental determinism የምንለው the idea of environmental determinism was laid down by Greek and Roman scholars እንግዲህ ይሄ schools of determinism የሚለው ጥናት ወይም ሐሳብ የመጣው ከጥንታዊ ግሪካኖችና ሮማን ስኮላሮች ወይም ምሁራኖች ወይም ፈላስፋዎች ነው It is a philosophy that bases its view on the idea that natural environment is an influencing factor on humans' mode of living. ይሄ ፊሎሶፊ እንግዲህ ሐሳቡ ምንድነው የሚለው የሰው የተፈጥሮ አካባቢ ወይም ናቹራል ኢንቫይሮንመንት የሰው ልጆች ምን ህይወት መኖር ላይ ተጽዕኖ ይፈጥራል ምንድነው ተጽዕኖ ይፈጥራል የሚለው ናቹራል ኢንቫይሮንመንት ነው ተጽዕኖ የሚፈጥረው የሰው ልጆች አኗኗር ላይ ነው It believed that human activities are controlled by environment yes ምንድነው የሚለው የሰው ልጆች እንቅስቃሴ በአካባቢያቸው ላይ ተገደበ ነው ወይም አካባቢያቸው ይቆጣጣራቸዋል ይላል It is the dominant idea up to the World War first እስከ አንደኛው ዓለም ጦርነት ድረስ ይሄ አይዲያ በጣም የበላይ ሆኖ ነበር ይሄ እውነት ነው ተብሎ ነበር የሚታሰበው environmental determinism ማለት ነው ማለትም የተፈጥሮ አካባቢ የሰው ልጅ ላይ ተጽዕኖ ይፈጥራል ማለት ነው It advocates that physical environment is directs the day-to-day activities of peoples በቃ የሰው ልጆች በቃ ህይወታቸውን ተገድበው የሚመሩት በዚህ አካባቢያቸው ላይ ተወሰኑ ነው የቀን ተቀን ህይወታቸው በኤንቫይሮንመንት ላይ ተወሰኑ ነው ኤንቫይሮንመንት ተቆጣጣራቸው ነው ይላሉ በኤግዛምፕል እናያለን ቆይ It advocates that physical environment is the master in determining the day-to-day activity of people. So, የሰው ልጆችን የበላይ ሆኖ ማስተር የሚያረጋቸው ወይ የሚመራቸው physical environment ነው በየቀን ተቀን ህይወታቸው ላይ ይላል ማለት ነው። The physical qualities of geographical conditions are the causes. Physical quality of geographical conditions are the causes for people's and physical difference. The physical qualities of geographical condition ይሄ physical quality of geographical conditions ምክንያቶች for people's physical difference ይሄ የሆነበት ምክንያት የሰው ልጆች ያላቸው physical difference ሁለተኛው for difference from place to place economic የሰው ልጆች ከአካባቢ ያላቸው የተለያየ የሆነ ኢኮኖሚክ አክቲቪቲ መኖር cultural practice የተለያየ ባህል practice መኖሩ social structure መኖር ወይም የተለያየ social structure መኖሩ ነው It tends to focus on the impacts of physical environment on peoples rather than the reverse, the influence of peoples on environment. ምን ላይ እናተኮረ በቃ physical environment ወይም አካባቢ ነው የሰው ልጆች ላይ ተጽዕኖ የሚያሳድረው ብሎ ነው ያሰበው rather than ግን የሰው ልጆች አካባቢ ላይ ተጽዕኖ ያሳድራሉ የሚለውን ሐሳብ አላየም ፎከስ አላደረገም Determinism considers human beings as a passive agents where the physical factors determines their attitudes and process of decision making. Yes. ምንድነው የሚሉት ዲተርሚኒዝም ፓሲቭ ኤጀንቶች ሂዩማን ቢንጎች በቃ ፓሲቭ ኤጀንቶች ናቸው ኢንቫይሮንመንቱ መጥቶ ያደረገባቸው ነገሮች በሙላ ይቀበላሉ ፓሲቭ ኤጀንቶች ናቸው አቲቲዩዳቸው ባህሪያቸውና የሚወስኑት ውሳኔ ከኢንቫይሮንመንታቸው ወይም ከአካባቢያቸው ጋር የተገናኘ ነው አካባቢያቸው ነው የሚወስንላቸው ብሎ ነው የሚያስቡት However, this outlook was strongly criticized by geographers who favored a new schools of thought known as environmental positivism ነገር ግን ይሄ ሐሳባቸው ወይም ዲተርሚኒዝም ይሄ schools of determinism ግን በጣም ነው ክሪቲሳይዝ የተደረገው ስትሮንግሊ ነው በጣም በጠንካራ ሁኔታ ነው ክሪቲሳይዝ የተደረገባቸው አዲስ schools of thought ይዘው የመጡ ነበሩ ማለት ነው environmental positivism የሚሉት schools of thoughts of environmental positivism ግን ይሄንን ሐሳብ ተችቶታል አይደግፉትም ማለት ነው The prominent scholars who supported the schools of determinism was Charles Darwin Demolus F. Rutizel and etc. So ይሄንን ሐሳብ ደግሞ የሚደግፉት በጣም የሚደግፉት የነበሩት ደግሞ ስኮላሮችም ታዋቂ ምሁራኖች እነ ቻርልስ ዳርዊን ዴሞሉስ ኤፍ ሩቲዘል የመሳሰሉት ናቸው ማለት ነው ሁለተኛ ላይ ደግሞ የምናገኘው environmental positivism ነው environmental positivism ያው
obviously determinism ከተቹ እነሱ ሐሳባቸው ምን ሊሆን እንደሚችል ግልጽ ነው እነሱ ደግሞ የሚሉት ምንድነው ከመግባቴ በፊት እነሱ ደግሞ የሰው ልጅ ነው አካባቢ ላይ ኢንፍሉዌንስ የሚፈጥረው ወይም ተጽዕኖ የሚፈጥረው ብለው ነው እነሱ ደግሞ የሚመጡት this philosophy that bases its view on the idea that human beings are an influential factors on the natural environment yes እነዚህ ደግሞ ምንድነው ያሉት የሰው ልጅ ነው አካባቢ ላይ ተጽዕኖ የሚፈጥረው rather than natural environment influencing human beings ያሉት እነሱ ደግሞ The schools of positivism was postulated by Faber. እንግዲህ ይሄንን schools of positivism ያመጣው positivism ያመጣው Faber የሚባል ሰው ነው Supporters argued that human beings are masters of environment and they can judge their benefit. They argued that there is no necessity but only possibility. ሰፖርተሮቹ ወይም የዚህ ሰፖርተር ደግሞ አርጊው የሚያደርጉት ምንድነው በቃ ከነዛ በተቃራኒ እነዛ የሰው ልጆችን ማስተር የሚያደርገው ኢንቫይሮንመንት ነው የሚሉት እነዚህ ደግሞ የሰው ልጆች ናቸው ኢንቫይሮንመንትን ማስተር የሚያደርጉት ወይም የሚመሩት ብለው ነው የሚናገሩት ማለት ነው proponents of this view emphasize that two-way relationship exists between humans and the environment እንግዲህ እነዚህ ደግሞ እንደሚናገሩት በሁለት way የሰው ልጅና አካባቢ ግንኙነት አላቸው ይላሉ They stated that people can influence the environment to enhance their way of life አንደኛ ምንድነው ሰዎች አካባቢያቸውን የራሳቸውን ህይወት የተሻለ ለማድረግ ሲሉ ተጽዕኖ ይፈጥሩበታል ሁለት ደግሞ these geographers agree that environment can potentially affect people's activity but they believe that we can use our knowledge and skills to regulate these activities እና ምን ይላሉ መሰላችሁ እነሱም እኮ ያምናሉ ማለት environment affect ያደርገናል ሰው ላይ affect የሚያደርግበት ወይ ይኖራል ሰዎች ላይ ኢንፍሉዌንስ የሚፈጥርበት ወይ ይኖራል ነገር ግን ሰዎች ያለን ብልሃትና ስኪል በመጠቀም ችሎታ በመጠቀም ሬጉሌት ማድረግ መመለስ እንችላለን ወደኛ እንዲጠቅመን ላይፋችንን ኢንሃንስ እንድናረግበት መለወጥ እንችላለን ብለው ነው የሚያምኑት ማለት ነው Nowadays the schools of positivism became widely accepted since it's recognized human ability to change environment using the latest or better technologies አሁን ላይ እንግዲህ positivism በደንብ በአለም ላይ ይደገፋል ምክንያቱም ሰዎች ያላቸውን ችሎታ በመጠቀም አካባቢ መለወጥ ችለዋል የተለያዩ ቴክኖሎጂዎችን በመጠቀም ማለት ለምሳሌ human beings have been used irrigation to turn barren lands of deserts into agricultural productive areas ምክንያቱም ለምሳሌ ሰዎች irrigation በመጠቀም መስኖን በመጠቀም barren lands ወይም ደረቅ የሆነ መሬት ወይም ዴዘርት ወይም በረሃ ወደ agricultural productive area ለውጦታል ወደ ግብርና አምራች ቦታ እንዲለውጡት አድርጎታል ይሄ ምንድነው human beings environment ላይ ኢንፍሉዌንስ እንደሚያደርጉ ተጽዕኖ እንደሚፈጥሩ ያሳያል ማለት ነው ሶስተኛ ላይ የምናገኘው ደግሞ quantitative revolution የምንለው ነው what is quantitative revolution ስንል the quantitative revolution has emerged a new theoretical approach and the analytical methods of inquiry of geographic research in the early 1950s quantitative revolution የምንለው ደግሞ አዲስ theoretical approach ነበረ እና analytic methods of inquiry geography research ለማድረግ ወይም geographical ጥናት ለማድረግ በ1950 የመጣ ነው ማለት ነው socio-economic physical and political features and processes are spatially organized and ecologically related እንግዲህ ይሄ የማህበራዊ ኢኮኖሚካዊ ፊዚካላዊ ፖለቲካዊ ነገሮች ኢኮሎጂካሊ ሪሌትድ አንድ ላይ የተገናኙ ነገሮች ናቸው as a result በዚህም የተነሳ a more abstract theological approach to geography research has emerged and analytic methods of inquiry involved these new approaches እነዚህ ነገሮች እንግዲህ ተናያዙ በመሆናቸው more abstract በደንብ የተወሳሰቡ እንዲሆኑ አደረጋቸው ይሄ ደግሞ አዲስ ያጠናን ስታይል ወይም አዲስ ይሄ አናሊቲካል ወይም እንዴት ነው አናላይዝ ለማድረግ ወይም ለያይቶ ለማጥናት እንዲያስችል አዲስ የሆነ አፕሮች መጣ ማለት ነው the quantitative revolution has used rigorous mathematical formulas borrowing from physical science ከተለያዩ ፊዚካል ሳይንስ የወሰዳቸው ለጥናት የሚሆኑ የራሱ የሆነ ማትማቲካል ፎርሙላስ አሉት this movement in geography is called quantitative revolution so እነዚህ አናላይዝ አድርጎ ማጥናት ወይም በደንብ ማጥናት ይሄ እንቅስቃሴ ምን ይባላል quantitative revolution ይባላል ማለት ነው the contributions of quantitative revolution in the development of geography quantitative revolution ለጂኦግራፊ እድገት ምን ጥቅም ሰጥቷል ምን ነገሮችን አሳይቷል ስንል the quantitative revolution led to an increased use of statistical technique ወይም statistics የምንለው ማለት ነው ይሄ እንዴት ነው statistics means በስዕል የሚደረጉ ጥናቶች ማለት ቁጥርና ግራፍን አንድ ላይ በማድረግ የሚጠኑ ጥናቶች እንዲያድጉ አድርጓል quantitative revolution ሁለት ደግሞ it emphasized multivariable analysis to the use of computation geographical research geographical ጥናት ሲደረጉ የተለያዩ የኮምፒውተር
ሪሰርቾች እንዲደረጉ ያድርጎታል the methods adopting including various mathematical techniques that were more precise than descriptive methods of regional geography ቀደም ሲደረግ የነበረው ጥናት descriptive methods of regional geography የተሻለ ማትማቲካል ቴክኒኮችን ወይ በማትሳዊ ጥናቶችን ጂኦግራፊ እንዲያጠና አድርጎታል ማለት ነው the quantitative revolution was a response to the crisis in the 1950s. The crisis was the result of the challenge that geography faced during the 1950s and early 1950s. እንግዲህ quantitative revolution የተፈጠረበት ምክንያት በ1950 በተነሳው crisis ወይም አለመረጋጋት ነበር ይሄ crisis ምን ነበር ስንል ጂኦግራፊ በ1940 እና በመጀመሪያው በ1950ዎቹ ላይ ያጋጠመው ችግር ነበር ምንድነው what are these triggers እነዚህ ችግሮች what are the major challenges were ስንል አንደኛ the shutting down of many geography departments and courses for example the geography program at Harvard University was abolished in the 1948 ለምሳሌ በተለያዩ ዩኒቨርሲቲዎች ውስጥ የጂኦግራፊ ዲፓርትመንት እና ኮርስ መዘጋት ለምሳሌ ሃርቫርድ ውስጥ በ1948 የጂኦግራፊ የሚያጠናው ዲፓርትመንት ተዘጋ ሁለተኛው ደግሞ the division between human and physical geography was continued demanding the anonymous subjecthoods of human geography ከዛ ደግሞ በሂዩማን እና በፊዚካል ጂኦግራፊ መካከል ያለ ልዩነት ወይም ክፍፍል መምጣት ሶስተኛው ደግሞ geography was seen as a solely descriptive and unscientific as some regards where there is no explanation and why the process and phenomena occur in geography ይሄኛው ላይ ደግሞ geography ምንም unscientific ነው solely descriptive በቃ ዝም ብለን ይሄ በቃ የሽምደዳ ነገር አለ ዝም ብለን ብቻ ገልጸ ነው የምናልፈው ነገር ነው ሳይንቲፊክ አይደለም እንዴት ነው ኢንቨስቲጌት አድርገን አጥንተን ልናመጣው የምንችለው ነገር አይደለም ማለት why ለሚለው ጥያቄ መልስ ልንሰጥ አንችል ለምን ይሄ ነገር እዚህ ጋር ተፈጠረ የሚለው just መናገር ብቻ ነው እንጂ ታሪካዊ ጥናት ወይም ሳይንቲፊክ ሊኖረው አይችልም ብሎም በሚለው ሐሳብ መኖሩ ከዛ ደግሞ geography was not useful for solving problems since it was exclusively educational በዛን ጊዜ ዝም ብሎ ትምህርት ላይ ብቻ ስለሆነ የቀረበው geography problem solving አልነበረም ወይም ችግር ይፈታል ተብሎ አይታሰብም ነበር questions regarding the nature of geography persisted for example it was unclear to some people whether geography was a science an art humanity subject or social science ሌላኛው ደግሞ የጂኦግራፊ ራሱ አመጣጡ ኔቸሩ ተፈጥሮ ራሱ ጂኦግራፊ ምንድነው የሚለው ራሱ አንዳንድ ሰዎች ላይ ክሊር አልነበረም ግልጽ አልነበረም አንዳንድ ሰዎች ሳይንስ ነው አንዳንዶቹ አርት ነው አንዳንዶቹ ሁማኒቲ ሰብጀክት ነው አንዳንዶቹ ሶሻል ሳይንስ ነው ይላሉ ሶ ይሄ ክፍፍል መኖሩ ከዛ the quantitative solution was driven by the developments of the computer and its ability to rapidly process data so quantitative revolution ከዛም እያደገ ከመጣ በኋላ ኮምፒውተርን በመጠቀም የተለያዩ ዳታዎችን ወይም የተለያዩ መረጃዎችን ፕሮሰስ ማድረግ ጀመረ ማለት ነው quantitative geographers went radical and applied computer statistics and mathematical models to the study of geography so quantitative geographers went radical ወዲያውኑ ትልቅ የሆነ ለውጥ አመጡ applied computers መጠቀም ጀመሩ statistics መጣ ይሄ በማትማቲክስ ዘዴ መጠቀም ተጀመረ ሶ geography radical ለውጥ አሳየ ማለት ነው some of the techniques that became central to geography during the quantitative revolutions were so በquantitative revolution ጊዜ ለጂኦግራፊ the techniques that became central ለጂኦግራፊ ሴንተር ሆኖ ሲያገለግሉ የነበሩ ቴክኒኮች descriptive statistics inferential statistics and basic mathematical equations and models such as gravity models ናቸው እነዚህ statistics ላይ ወደፊት ተማሩታላችሁ ቢዝነስ ፊልድ የምትመርጡ ከሆነ ስለ statistics መቼም አይቀርላችሁ ናቹራልም ከሆናችሁ statistics ተማራላችሁ deterministic models example von Thunen and Weber's locations models ለምሳሌ deterministic models የሚባለው von Thunen እና Weber's locations models statistical models using concepts of probability ከዛ ደግሞ statistical modeሎች ደግሞ probability በመጠቀም መጡ ማለት ነው the revolution introduced a rapid change in methodology used geography researches a shift from descriptive geography to empirical law making geography እዚህ ጋር ቦልድ ያደረገው ያለ ምክንያት አይደለም ይሄንን ነገር በጣም አስፈላጊ ቶፒክ ስለሆነ ነው በደንብ እንድትይዙት ነው ፈተና ላይ ስለሚመጣ ነው ብዙ ጊዜ ይመጣሉ ፈተና ላይ እንትን ምንድነው ኳንቲቴቲቭ ጂኦግራፊ ኳንቲቴቲቭ ሬቮሉሽን ያመጣው ስንል ጂኦግራፊን ከዲስክሪፕቲቭ ጂኦግራፊ ወደ ኢምፔሪካል ሎ ሜኪንግ ጂኦግራፊ ለወጠው መጀመሪያ ጂኦግራፊ ዲስክሪፕቲቭ ጂኦግራፊ ነበር ዝም ብሎ ቅድም እንዳወራሁት ነው በቃ የሆነ ነገር አያችሁ ጂኦግራፊ ዲስክራይብ ያደርግላችሁ ይገልጽላችሁ ለምሳሌ እዚህ ጋር እንጨት ካለ ይሄ እንጨት ነው ማለት ሳይንቲፊክ ነገሩን አያጠናልንም ምንም ኢንቨስቲጌሽኑን አይነግረንም እንጨት ነው በቃ ዲስክራይብ ብቻ ነው የሚያደርግልን ሶ ጂኦግራፊን ዲስክራይብ ከማድረግ ወደ ኢምፔሪካል ሎ
ሜኪንግ ጂኦግራፊ ለወጠው ማለት ነው ስለ ሳይንቲፊኩ በደንብ የሚያጠና ስለዚህ ኢምፒሪካል ሎ ሜኪንግ ጂኦግራፊ ለወጠው ስለዚህ ሪቮሉሽን ራፒድ የሆነ ቼንጅ ነው በጣም ፈጣን የሆነ ለውጥ ነው ያመጣው ማለት ነው ጂኦግራፊ ላይ ቀጣይ የምናገኘው ሶስተኛውና የመጨረሻው ደግሞ የምናገኘው schools of thoughts of geography the emergence of applied geography ነው applied geography መጣ geography has been used since human beings appeared on earth እንግዲህ geography የሰው ልጅ ምድር ላይ ከተፈጠረ ጀምሮ geography ስንጠቀም ነበር however geographic knowledge had little chance of being used to solve geographic problems ነገር ግን ምንም እንኳን የሰው ልጅ ከተወለደ ጀምሮ ጂኦግራፊ ቢኖርም ሰዎች ጂኦግራፊ እንደ ችግር መፍቻነት አድርገው ወይም ጂኦግራፊክ ፕሮብሌሞችን ለመፍታት ጂኦግራፊን ተጠቅመው ታያቁም ወይም ሊትል ቸስ በጣም ትንሽ የሆነ እድል ነበር የነበረው applied geography has emerged in the latter parts of 20th century in the geography ከዛም በመጨረሻ applied geography በ20ኛው ሴንቸሪ መጨረሻ ላይ ነበር 20ኛው ሴንቸሪ ላይ ተፈጠረው geography became a science that we can use apply to solve socio-economic and political problems geography እንግዲህ ለምን መጠቀም ተጀመረ socio-economic እና political ችግሮችን ለመፍታት መጠቀም ተጀመረ ማለት ነው እንዴት ነው ስንል applied geography had its roots in the quantitative revolution እንግዲህ applied geography ስሩን ያገኘው ከምንድነው ከquantitative revolution ነው ቀደም ካወራነው quantitative revolution ከዲስክሪፕቲቭ geography ወደ empirical making law geography ለወጠው geography ብለናል አይደለ ሶ ከዛ የመጣ ነው applied geography yes applied geography ምክንያቱም descriptive applied geography means ራሱ apply ማድረግ geography የሆነ ነገር ላይ apply ማድረግ ችግርን ለመፍታት apply ማድረግ ስለዚህ እዛ descriptive አይደለም ማለት ነው የሆነ ነገር ገልጾ ብቻ አይደለም ያልፈን ችግሩን ለመፍታት ይሄዳል ስለዚህ ከምንድነው የመጣው ከquantitative revolution ነው ማለት ነው the emergence of applied geography increased the applicability of geography knowledge in the following areas applied geography በተለያዩ ቦታዎች ላይ እንጠቀማለን አሁን እንዴት ነው applied geography ተጠቀምነው ስንል today many geographers work as urban planners GIS analysis አሁን ላይ ብዙ ጂኦግራፈሮች እንደ urban planners ወይም ይሄ ቦታዎችን ፕላን በማድረግ ወይም ለከተማ የሚሆኑ ቦታዎችን ፕላን ያደርጋሉ GIS analysts ናቸው environmentalist ናቸው ስለ አካባቢ ጥናት cartographers ናቸው ወይም map makers ናቸው locations analysis and transportation planners ናቸው ስለ አንዳንድ መገኛ ያጠናሉ ስለ transportation ወይም መሬት ምንድነው ትራንስፖርት መጓጓዣ planners ናቸው developing nations specialist ናቸው public transportation planners ናቸው highway planners and university facilities planners ናቸው ስለ university facilities ወይ faculty planners ናቸው highway ወይ ለመንገድ planners ናቸው transportation logistics and demographic analysis ናቸው transportation logistics ማለት ከውጭ ወደ ውስጥ የሚገቡ ነገሮች ያጠናሉ demographic ስለዚህ ስለ population analysisም አጥኚ ናቸው applied geography is the use of geography analytics in private business government non-profit organizations and applied geography solves problems and aids in decision making so በመሆኑም geography ብዙ ነገር ላይ ነው የምንጠቀመው private business የቢዝነስ ተቋማት ላይ ነው ይችላል የገቨርንመንት የመንግስት ሊሆን ይችላል non-profit organizations ወይም እነዚህ ለትርፍ ያልተቋቋሙ NGOs ማለት ነው ለትርፍ ያልተቋቋሙ ድርጅቶች ላይ applied geography ችግርን እንዲፈታ ያደርጋል ማለት ነው መጨረሻ ላይ የምናገኘው 1.1.6 ላይ relationship between geography and other disciplines geography ከሌሎች disciplines ወይም ከሌሎች ትምህርቶች ጋር እንዴት ይገናኛል የሚለው ነው geography is an interdisciplinary subject geography ሁሉም ጋር ይገናኛል it has a strong relation with various disciplines in both natural and social science ከሁለቱም ጋር ከናቹራልም ከሶሻል ሳይንስ ጋር የሚገናኝ subject ነው for instance ለምሳሌ human geography is highly linked with social science yes human geography ቀድም አውርተናል human geography ስለምንድን ነው የሚያወራው ብለናል ስለ cultural ወይም human aspects ነው ወይም ስለ ሰው ልጆች ነው የሚያጠናው ብለናል so ይሄ ከሶሻል ሳይንስ ጋር በደንብ ይገናኛል physical geography is related to natural science while physical geography is related to natural science physical geography ደግሞ ከናቹራል ሳይንስ ጋር በደንብ ይገናኛል ቀደም እንዳወራው ነው physical geography ስለምንድን ነው የሚያጠናስን ብለናል ስለ nature ወይም ስለ ከተፈጥሮ የመጡ ነገሮች እና climatology እና geomorphology የሚያጠና ነው ስለዚህ ከተፈጥሮ በመጡ ነገሮች ነው ስለዚህ ከናቹራል ሳይንስ ጋር ደግሞ ፊዚካል ጂኦግራፊ ሊንክ ያደርጋል ሶ ማኒ አካዳሚክ ዲሲፕሊን ስለዚህ ብዙ የሳብጀክቶች ወይም ዲሲፕሊኖች አካዳሚክ ዲሲፕሊኖች ከጂኦግራፊ ጋር ሊንክ ያደርጋሉ ለምሳሌ ባዮሎጂ ሪሌትድ ቱ ባዮጂኦግራፊ ቅድም እንዳወራው ነው ባዮሎጂ ከባዮጂኦግራፊ ጋር ይገናኛል ሜትሮሎጂ ሪሌትድ ቱ ክላይማቶሎጂ ሜትሮሎጂ እንግዲህ የሚያጠናው ስለ አየር ንብረትና ሁኔታ ነው ስለዚህ ክላይማቶሎጂም እንደዛው ከዛ ደግሞ ጂኦሎጂ ሊንክስ ዊዝ ጂኦሞርፎሎጂ ሶይል ጂኦግራፊ
ጂኦሎጂ ደግሞ ምንለው ከጂኦሞርፎሎጂ እና ከሶል ጂኦግራፊ ጋር ይገናኛል ከዛ አስትሮኖሚ ኢኮኖሚ ፖለቲካል ሳይንስ ሂስትሪ ዴሞግራፊ ሶሺዮሎጂ ኬሚስትሪ ኤንድ ማትማቲክስ እነዚህ ሁሉ ነገሮች ከነዚህ ሁሉ ነገሮች ጋር ይገናኛል ማለት ነው ሶ ይሄ ዩኒት በዚህ አልቋል ማለት ነው ስለዚህ የሬሜዲያል ጂኦግራፊ ዩኒት 1 ይሄን ይመስል ነበር ዩኒት 2 ደግሞ በቀጣይ ቪዲዮአችን እናያለን አመሰግናለሁ